ميركاتو ميركاتو ኤልሳቤት ደስታው ባላለው የጊፍት ሪል ስቴት ሽያጭ አማካሪ ነኝ። አምስተኛ መንደራችን ደግሞ ሲኤምሲ ነው። እንግዲህ ወደ ሲኤምሲ ተመልሰናል ማለት ነው። ሶ ከመንደርና አንድ ሁለታችን እዛው አካባቢ ነው ያለው። ዋናው ከመገናኛ የመጣው አስፋልት ፌስ የሚያደርግ ነው። ከሜን ሮድ ፊት ለፊት ነው ያለው። ሱቆች አሉት፣ ሬዚደንሻል እና ኮሜርሻል ነው። ከታች ከአንድ እስከ ሁለት ሱቆች ናቸው። ሶስተኛ ላይ መዝናኛ ኤሪያዎች ናቸው፣ ግሪን ኤሪያዎች ናቸው ያሉት። ሶ ቤታችን የሚጀምረው አራተኛ ነው። ከአራተኛው እስከ 19 ድረስ ቤት ነው። መጨረሻ ላይ ደግሞ ቴራሱ ላይ ግሪን ኤሪያዎች አሉ። 81 ካሬ ጀምሮ እስከ 180 ድረስ በፈለጉት አማራጭ እስከ ባለ አራት መኝታ ድረስ አለ ነው። ለምሳሌ ባለ አንዱ የተለያየ ካሬ ነው ያለው። ባለ ሁለቱ ከ123 ጀምሮ እስከ 146 እስከ 150 ድረስ አለ። ባለ ሶስቱም እንደዛው። ስለዚህ ባለ ሶስት ብሎ ዘ ሴም ካሬ አይደለም፣ ባለ ሁለትም ብሎ ዘ ሴም አይደለም። እና የተለያየ አይነት ሰው የሚፈልገውን ያህል ምርጫ አለው ማለት ነው። ጊፍት ብዙ ጊዜ ታርጌት ያደርጋል። ለነዋሪ ምቹ የሚሆን ቦታዎች ነው ሴሌክት አድርገን ምንገነብ ያሉ ክላይንቶቻችን ዲያስፖራ በዋትሳፕ፣ በቴሌግራም፣ በቫይበር ኮንታክት ማድረግ ይችላሉ። መርካቶ መርካቶ ዲዩብ። ዋሽንግ ማሽን ላይ ሰዎች ማወቅ አለባቸው የምትለው መሰረታዊ ነገር ንገረኝ። የመጀመሪያ ዋሽንግ ማሽን በእኛ ሀገር ሁኔታ ማኑዋል አለ፣ ፍሮንት ሎድ አውቶማቲክ አለ፣ ቶፕ ሎደር አውቶማቲክ አለ። እኛ ሀገር አብዛኛው ጊዜ ሰው የሚጠቀመው ከውሃም አንጻር ማኑዋልን ነው። ምክንያቱም የተመቻቸ የውሃ ፍሰት ስለሌለን ማኑዋልን ነው አዘውትረ የምንጠቀመው። ማኑዋል ማለት ይሄኛው ነው። ማኑዋል ሊ ማለት እዚች ጋ ልብስ ከተን እዚህ ጋ አጥበን ያጠብነውን ከጨረስን በኋላ እዚህ ጋ መጭመቅ ነው ማኑዋል ማለት። ግን የትኛውም ማኑዋል እጅግ ገዛ ይፈልጋል። እጅግ ገዛ ማለት ኮሌታ ሊሆን ይችላል። እጅጌውን በእጃችን አሽተን መክተት አለብን። ሌላውን ራሱ ያግዝልናል ማለት ነው። ውሃም ከላይ ነው መከቱት። ከቧንቧ ከሆነ ከቧንቧ መከተት ይችላል። ሲያ ከቧንቧ ከሆነ ከቧንቧ መቀበል የምችልበት ነው። አሁን በማኑዋል ቆንጆ የሚባለው ኤልጂ ነው። ትክክለኛ ማሻ ያለው እነዚህኞቹን ውስጡን ማሳየት ይችላለው። እነዚህ ማሻ ይባላሉ። እነዚህኞቹ ኮሌታ ለማሸት ጡቶቹ ወጣ ያሉ ስለሆነ በደንብ የመምታት ውሃውን ሲመታለ የማሸት ፕሮባቢሊቲ አለው። 16 ሲል 16 ሚይዝለት ነው የሚመስለው። የትኛውም ጊዜ ውሃ ልብስ ሲነካው ሎድ ይኖረዋል እና 20 ኪሎ ቢል ማጠብ ያለበት 12 10 ኪሎ ነው። 16 ካለ 8 በዛ ከተባለ 10 ኪሎ ማጠብ ከዛ በላይ ባይታጠበት አሪፍ። 3 ኪሎ ግራም ለቤት ከ13 ኪሎ ግራም 13 14 15 16 እነዚህኞቹ ናቸው። አብዛኛው ጊዜ ሰው ዲማንድ ያለውም ጠያቂም ያለው ሰው የሚገዛው በነዛ ስታንዳርድ ነው። እሺ፣ እነዚህኞቹ አሁን የማጠብና የመጭመቅ አገልግሎት ይሰጣሉ ብለኛል። የማድረቅ አገልግሎት ይሰጣሉ? አዎ። አይ ማድረቅ የትኛውም ዋሽንግ ማሽን ፍሮንት ሎደር ራሱ እንኳን ቢሆን ቱ ኢን ዋን ድራየር ለብቻው ይገዛል። የትኛውም አሁን ሰው ሊያደርቃል ይልሃል እንጂ የትኛውም ሎጂኩ ራሱ ምክንያቱም ለማድረቅ ግዴታ ሙቀት ይፈልጋል። ማኑዋል ስፒኒንግ ፓወር የሚባል አለ። 1200 1200 1400 1400 ዎቹ እና ኤልጂ ናቸው። ስፒኒንግ ፓወር ማለት በአውቶማቲክ ደረጃም አሉ። እነሱ 1400 ሲሆን ኦልሞስት 93% ያደርጋል። ግን አይመጣም በማኑዋል ደረጃ። አብዛኛው ጊዜ የሚመጣው ገበያ ላይ የምታገኙት 750 1000 ስፒኒንግ ፓወር ያለው ፐር ሰከንድ ማለት ነው። ከዛ በላይ በአውቶማቲክ በፍሮንት ሎደር ነው የሚመጣው። ብዙ አይነት እንትኖች አሉ። ከሚኒመሙ 30 ሺህ ብር ጀምሮ እስከ 55 ሺህ ብር ድረስ እየሸጠን ያለ ነው። በ13 ኪሎ ግራም በማይታወቅ ብራንድ ከሆነ 30 ሺህ ብር ድረስ አለ። ኳሊቲ የወረደ ማለት ነው። የመጨረሻ ቴክኖሎጂ ደግሞ የነዚህኞቹ የመጨረሻ እንትን የሚባሉት ኤልጂ ናቸው። ኤልጂው አሪፍ ነው በጣም። 16 ኪሎ ግራም 55 ሺህ ብር እየሸጠን ያለ ነው። እንደው አብዛኛው ጊዜ ዋሽንግ ስንገዛ ጉልበት ነው የምናየው። መኪናም ስገዛ ሞተር ወይ ጉልበቱን ነው የምታዩት። ጉልበቱ አሪፍ ስለሆነ ነው ኤልጂ ኮስት የጨመረው። ከሱ በታች ደግሞ ወረድ ስንል ሳምሰንግ ሊኖር ይችላል። በሳምሰንግ አለ፣ ሌላም ብራንዶች ደግሞ አሉ። አናውን ሆነው ጉልበታቸው ቆንጆ የሆነ ዱራቢሊቲ ያላቸው ጋራንቲ መስጠት ድረስ የሚቻሉ ብራንዶች አሉ እስከ 40 ሺህ ብር ድረስ። እነሱም አሁን በማኑዋል ደረጃ ኤልጂ ቆንጆ ነው። ኤልጂ ግን ካልተቻለ ኮስት ሞር ኤክስፔንሲቭ ከሆነ ዋሽንግ አትግዙ አልልም። ዋጋው ቀንሶ ዱራብል የሆነ ነገር ሴፍ የሆነ ነገር ፕላስ ጉልበት ያለው ነገር ካላችሁኝ ብዙ አይነት ብራንዶች ስላሉ እነሱን ሰጀስት አደርጋለሁ። ሚኒማሟ 30 ሺህ ብር ማክሲመም እስከ 55 ሺህ ብር ድረስ ይደርሳል ማለት ነው። ማኑዋሉ ማለት ነው። እሺ፣ አውቶማቲክ በሚባለው ፍሮንት ሎደር ሁለት አይነት አውቶማቲክ አለ። ቶፕ ሎደር ከላይ በሚከፈት ወይ ደግሞ ከፊት በሚከፈት አለ። ከፊት የሚከፈተው የሚባሉት እነዚህ ናቸው። አብዛኛው ጊዜ ሰው ከላይ የሚከፈተውን እንደ ሴፍ ይወስዷል።
ወሽንግ ማለት ትክክለኛ ወሽንግ የትኛውም ሀገር ትሄዱ መጠቀም ያለበት ሰው ብዬ ማምነው ፍሮንት ሎደር ነው። ፍሮንት ሎደርም ሆኖ በጣም ብዙ አይነት አለ። ለምንድን ነው ፍሮንት ሎደርን ምርጫ የማረገው ነው? ይሄ ማለት ላይፍን ኢዚ ማረጊያ ነው። የትኛውም ጊዜ ስራም ልትሄድ ሊሆን ይችላል። በእንደዚህ አይነት እንትም ልብስ ከተ የምፈልገውን ዴሊኬት ከሆነ ሚክስ ከሆነ እኛ ሀገር ሚክስ ነው የተለያየ ነጭም ጥቁርም ልብስ ሊሆን ይችላል። ሚክስ አድርገን ከቧንቧ ጋር ገናኝተን ራሱ ወተር ሰፕላይ ወስዶ ሶፑን ራሱ መጥኖ እዚህ ጋር ሶፑን ከተለታለን። እዚህ ጋር ፍሳሽ ኦሞ ያለው ኦሞ እዚህ ጋር ፍሳሽ ያለውን እዚህ ላይ ከተን ራሱ ነው አንዴ ሴት አድርገን አንዴ ሴት እናረግለትና አንዴ ራሱ ልክ ስንጨርስ ታይምን ሰጠዋለን። ቴምፕሬቸር አለው 90 ዲግሪ ሴልሺየስ ማፍላት ይችላል። ስፒኒንግ ፓወር 200 ነው። እሷን ሰጠ ነው ስታርት ስንለው አጥቦ ጨምቆ ይሰጠናል። ንፋስ ትንሽ ፐርሰንት ይፈልጋል። ምክንያቱም ያው ፍሮንት ሎደር ሲሆን የትኛውም ጊዜ ላይፍን ኢዚ ያረጋል። በየብራንዱ ደግሞ ይሄ ሊያያል። አንደኛ የሚባለው ብራንድ በዋሽንግ ማሽን ደረጃ LG ነው። LG ደግሞ ወሸር ፕላስ ድራየር ስላለው እሱ ሞር አሪፍ ነው። እነዚህ ወሸር ብቻ ናቸው። LG ነው ይሄ ማለት ወሸር ፕላስ ድራየር ነው። 18 አጥቦ 10 ኪሎ ያደርቃል። ኔት 100% ነው ድራየር የሚያረጋው። አው ድራየር ለብቻው መግዛት አይጠበቅባችሁም ማለት ነው። 100% ድራየር ነው ይሄ። ልብስን እንከተለታለን ራሱ አጥቦ ራሱ አድርቆ ራሱ አለቅልቆ አይራንን ካፈለጋችሁ አይራን አርጎ አውቶ ይሰጣችኋል። አይራን ማለት መተኮስን ጨምሮ ስቲም አርጎ አይራን ያረጋል። ስቲም ማለት እንደሸበሸበ አርጎ አይራን አርጎ ስለሚቀጥታ ልብሰን ምን ይደበት ነው። ውጭ ሀገር ካያችሁ ወሸር ለብቻው ገዝተው ድራየር ለብቻው ነበር የሚገዛው። እኛ አሁን እነዚህኞቹ ግን የከስተመሩ ዲማንድ በመረዳት ሁለቱን በአንድ ላይ አርገው አመጣውታል። ያ ደግሞ ሞር አሪፍ ነው ለእናንተ። እነዚህ 18 ኪሎ ነው የሚያጥቡት ብለኛል። 18 ኪሎ ሚኒመም የሚመጣው በዚህ 10.5 በ7 ኪሎ ግራም አለ LG ራሱ ሆኖ ማለት ነው። 10.5 በ7 ኪሎ ግራም ኮስታቸው ከ110,000 ብር ጀምሮ እነዚህ እስከ 200,000 ብር እየሸጥን ያለ ነው። እነዚህ ቱርቦ ድራይ ይታያቸዋል እዚህ ጋር። ቱርቦ ድራይ ሲሆን ጀስት ይሄ መሸመን ወይ ደግሞ መመሸን ይሄ ነጠላ ምናምን ሲሆን መመሸን ይሄን እንዲሸበሸብ ማድረግ የሚችልበት ለስራ ለኮሜርሻል ዩዝም ሰው ይስደዋል። ነቤኮ 40,000 ብር ድረስ ነው። 40,000 ብር ሳይዝ አላቸው። እነዚህ ሳይዝ አለ እስከ 12 ኪሎ ግራም አለ እስከ 60,000 ብር ድረስ የሚሸጥ ከ40,000 ብር እስከ 60,000 ብር ድረስ ይሄ 8ቱ ነው 12ቱ ሲሆን 60,000 ብር። በ12 ኪሎ ግራም ደግሞ ቆንጆ የሚባል ኢንቨርተር በሚል አለ 1200 ነው። እዚህ ጋር የሚታዩት እዚህ ጋር 1200 ነው 1200 ያኛው ደግሞ ኒ ሰጀስት ማድረግን ኤልጂን ተክቶ ሊሰራ የሚችል ማለት እንደነ ኤልጂ አይነት ድሬብል የሆነ ነገር ኢንተለጀንስ ዲስፕሌይ ያለው ከፈለጋችሁ ጋላንዝ የሚል አለ እሱ ቤስት ነው። በማይታወቁ ብራንዶች ቆንጆ የሚባለው የጎግል ማድረግ ይችላሉ። የኢንዲያን ብራንድ ብዙ ሀገር ማኑፋክቸር የሚደረጉ ናቸው አሴምብል የሚደረጉ ኳሊቲያቸው ቆንጆ የሆነ ጋላንዝ በሚል ብራንድ አለ። ጋላንዝ ሱ 8 እና 12 ነው ግን ከገዙ አይቀር አውቶማቲክ አንዴ 12ቱን ቢገዙ አሪፍ ነው። ትንሽ ብር ልዩነት ስለሆነ ያኛው 60 እና 65 ብር። በሚዲያ በቤኮ እሺ በቤኮ 40,000 ብር ነው። በሚዲያም 40,000 ብር ነው 8 ኪሎ ግራማቸው ማለት ነው። 12 ኪሎ ግራም 12 ኪሎ ግራም አለው። በቤኮ 60,000 ብር፣ በሚዲያ 45,000 ብር። ከላይ የሚከፈት ነው ቶፕ ሎደር ሲሆን ከላይ የሚከፈቱት አብዛኛው ጊዜ ሄቪ ዲዩቲ ወይ ደግሞ ትላልቅ ኪሎ ስለሚመጣቸው እነሱን ሰው ሰጀስት ሊያደርግ ይችላል። እንት ከላይ ሲሆን ዋታቸውም ዝቅ ያለ ነው። ፍሮንት ሎደር ሲሆን እስከ 2000 ዋት ሊጠቀም ይችላል። ከላይ ግን ሲሆን ዋቱ እስከ 550 ዋት ነው። ዋቱ ዝቅ አለ ማለት ሎድ መሸከም ይከብደዋል። ይሄ ማለት 18 ኪሎ ቢል 8 ሊትር ውሃ 8 ኪሎ ልብስ ነው ሊችል የሚችለው። ፍሮንት ሎደሩ ግን ኔት ካፓሲቲ ነው። ፕላስ ደግሞ እነዚህ ሌፍት እና ራይት ነው ሊያጥብ የሚችለው። ፍሮንት ሎደሩ ሲሆን 6 ዌይ ያገላበጠ ስለሚያጠብ እኔ ሰጀስት አድርገን ካላችሁም ያኛው ነው። ግን አብዛኛው ጊዜ ደግሞ ሰው ይሄን ከፈለገ ይሄኛውም ቆንጆ ነው። ውሃ ከተህ ከላይ እንትን አርገ ከማኑዋሉ ይሄኛው ይሻላል። ውሃ ከላይ በእንትን ነው ከቧንቧ ጋር ነው የምታገናኙት። ከጀርባው ከጀርባው ከቧንቧ ጋር ይገናኛል። እዚች ጋር ከቧንቧ ማገናኛ አላት። ከቧንቧ ተገናኝቶ ራሱ መጥኖ ወተር ላይ ብሎ ነክታችሁ ራሱ ይመጥናል። ከሚኒመሙ 10 ኪሎ ጀምሮ አሉ እስከ ማክሲመም እስከ 18 ኪሎ ግራም ድረሶች አሉ። በየብራንዱ በየጥራታቸው ይለያያል። ስንት አይነት ብራንድ አለ? ብዙ አይነት ብራንዶች አሉ። ጋራድ፣ ሚዲያ፣ ኦርቢት፣ ሳምሰንግ፣ ኤድጂ፣ ክራውን በጣም ብዙ አይነት ብራንዶች አሉ። ቆንጆ የሚባሉት ብራንዶች ከ13 ኪሎ ግራም ጀምሮ አሉ። ከ35,000 ብር ጀምሮ ናቸው። ማክሲመሙ እስከ 55 እስከ 60,000 ብር
ኔድ ጂነ ሳምሰንግ ከሆነ ደግሞ 16 ኪሎ እስከ 75 ብር ድረስ ይደርሳል። 16 ማለት በዚህ ሳይዝ ኳሊቲያቸው ምንም አይደለም። ግን ዱሬቢሊቲያቸው የወረደ ነው ጉልበታቸው ምናምን። ያው አንድ መኪና ሲገዛ ጉልበቱን ነው መቼስ ቼክ የምታረጉት። ይሄም ጉልበታቸው ዝቅተኛ ስለሆነ ሰጀስት አላረግም። ከተገዛ ብራንድ ነገር ቢገዛ አሪፍ ነው። ሳምሰንግ የልጅ ሌላ ብራንዶች ደግሞ ካላችሁኝ ብዙ አይነቶች አሉ። ጋራድ ሊሆን ይችላል ሳምሰንግ እዚሁ ማኒፋክቸር የሚያረጋቸው ለሜንቴናንስ ምቹ ናቸው። እነሱን ሱፐርማግ የሚላሉ አናውን የሆኑ ሆነው ኳሊቲ ያላቸው ነገሮች እነሱን ሰጀስት አረጋለሁ። ዋጋ ደረጃ ያላቸው ነገር እነሱ እንዴት? እሺ 18 ኪሎ ግራም አሁን ሱፐርማግ የሚባለው 18 ኪሎ ግራም ለኮሜርሻል ዩዝ እነዚህ ነጠላ ለሚመሽኑ ምናም ትላልቅ እንትኖች ይወስዱታል እስከ 60 ሺህ ብር ነው 18 ኪሎ ግራም። ትልቁ 16 ኪሎ 13 አለው 38 ሺህ ብር። ይህን ቪዲዮ የሚያዩ ሰዎች ይህን እቃ ካንተ መግዛት ቢፈልጉ በምን አድራሻ መጥተው ሊያገኙ ይችላል? ሊያና ከቶሞካ አጠገብ ብራንቾች አሉ። ግን ብዙ እቃ የምታገኙት እዚህ ነው። በአካል መጥተው እዚህ እናንተ ማግኘት የማይችል በስልክ እናንተ ማውራት ቢፈልግ ቴሌግራም፣ ዋትሳፕ የሚሰራ ስልክ ቁጥር ስጠኝ። እሺ 0938014875 ዩኤል ብላችሁ ማግኘት ትችላላችሁ። ኦር ደግሞ 0908400000 ያ ማለት 400000 በሱ ስልክ አው ማግኘት ትችላላችሁ። ዴሊቨሪ ሰርቪስ አላችሁ? አይ በማድረስ አገልግሎት አዲስ አበባ እና አዲስ አበባ ዙሪያ ያሉት ወይስ ክፍለ ሀገር ላሉት እንዴት ነው? አው ዴሊቨሪ ሰርቪስ ችግር የለውም ለሱ። አዲስ አበባ እና አዲስ አበባ ዙሪያ ኦር ደግሞ በክፍለ ሀገር መኪኖች እንትን ስላለን ባህር ዳርም ብዙ አዋሳም ተራም ስላለው መርካቶ ላይ እንልካለን። ፍራግል አርገን በጥንቃቄ እንልካለን። ችግር የለም። መርካቶ